በአማራ ክልል ያለውን እምቅ የልማት አቅም መሰረት ያደረጉ የልማት እንቅስቃሴዎችን ለማጠናከር ና አዳዲስ ኢንቨስትመንቶችን ለመሳብ ሰላምን ማረጋገጥ ወሳይ በመሆኑ ሁሉም አካል ለሰላም እንዲሰራ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር ጥሪ አቀረቡ የአማራ ክልል ልዩ ሀይል አባላት በክልልና በፌዴራል የጸጥታ መዋቅሮች ተደራጅተው የአማራ ህዝብን ጥቅም እንዲያስከብሩ ህብረተሰቡ የሚጠበቅበትን ድርሻ እንዲወጣ ሲሉም ጥሪ አቅርበዋል ተስፋ ተጨማሪ ዘገባ አለው በክልሉ ያሉትን እምቅ የልማት አቅሞች መሰረት ያደረጉ እንቅስቃሴዎችን ለማጠናከር አዳዲስ ልማቶችን ለማምጣትም ህዝቡና ባለድርሻ አካላት የክልሉን ዘላቂ ሰላም ማረጋገጥ ላይ በትኩረት ሊሰሩ እንደሚገባ ምክትል ርዕሰ መስተዳድሩ ተናግረዋል በርከት ያለ ለልማት የተመቸ አቅም በክልላችን ውስጥ ይገኛል መደማመጥ ግን ይገባናል አቅማችን መሰብሰብ ይገባናል ለጋራ ፍላጎታችን በጋራ መንቀሳቀስ ይኖርብናል አንዳችን ወደፊት ስንስብ ሌላችን ወደኋላ መጎተት ወይም ወደ ጎን መልካሙን እንቅስቃሴ መግታት የለብንም ወደ ጎን እየጎተት ወደኋላ እየጎተት እና ልማታችን ወደፊት እንዲገፋና ተጠናክሮ እንዲቀጥል ሁላችንም የድርሻችን መወጣት ይኖርብናል የሚታዩ ለልማት እንቅፋት የሆኑ ነገሮች የማይጥሙን ካሉ እነዚህን ወደ ውይይት ጠረጴዛ በማምጣት መነጋገር መከራከር መመካከር እና መልስ በመድረክ እንዲያገኙ በውይይት እንዲያገኙ የተስማማንባቸውን ደግሞ በጋራ ለመስራት እንድንችል ጥረት ማድረግ ይኖርብናል ከብረስተው በኩል የተጀመረው እንቅስቃሴ የተጀመረው ሰላም ዘላቂ እንዲሆን የድርሻውን በመወጣት እንደተለመደው አጠናክሮ መቀጠር አለበት የአንዳንድ የተሳሳቱ ሀሳቦችን መመርመር አለበት መመዘን አለበት ጥቅምና ጉዳታቸውን መለየት አለበት ጎኖ ያሉ የተሳሳተ ሀሳብ የያዙትን መምከር አለበት እንደዚያ ሲሆን ነው የሁላችንም ጥቅም የሚከበረው በቅርቡ የአማራ ክልል ልዩ ኃይልን መልሶ ማደራጀት እንቅስቃሴን በተሳሳተ መንገድ በመተርጎም የክልሉን ሁለንተናዊ እንቅስቃሴ ለማዳከም ጥረት የሚያደርጉ አካላት ከድርጊታቸው ሊቆጠቡ እንደሚገባም ምክትል እርሰ መስተዳድሩ ተናግሯል የአማራ ክልል ልዩ ኃይል አባላት በክልልና በፌዴራል የጸጥታ መዋቅሮች ተደራጅተው የአማራ ህዝብን ጥቅም እንዲያስከብሩ ለማድረግም ህብረተሰቡ እውነታውን በግልጽ ተረድቶ ማገዝ እንዳለበት ምክትል ርዕሰ መስተዳድር ዶክተር ጌታቸው ጥሪ አቅርበዋል እነዚህ የልዩ ኃይል አባላት ብዙ አቅም ብዙ ጉልበት የፈሰሰባቸው ናቸው ክልሉ እነሱን ለማሰልጠን ያደረገው ስራ አለ በተግባር የሰለጠውን ናቸው የክልላችንም ሆነ የሀገራችን የጸጥታ ሁኔታ ከማስከበር አኳያ ትልቅ አቅም ናቸው እነዚህ ባክነው እንዲቀሩ በእኛ በኩል ፍላጎት የለንም የፌዴራል የጸጥታ መዋቅር መከላከያና ፌዴራል ፖሊስ እኮ የእኛም የጸጥታ መዋቅር ነው እዚያ ላይ የእኛ ድርሻ ጎደለ ማለት እኛ ጥቅማችን አልተሟላም የምንፈልገውን ጉዳይ ለማስፈጸም እንቅፋት ሆንም ወይም አቅም አልሆንም ማለት ነው እዚያ ላይ የእኛን ድርሻ መወጣት በጣም አስፈላጊ ነው ይሄ ማለት የክልሉ የጸጥታ ተቋማት እንዳይሆኑ በመፈለግ አይደለም ሁሉም የልዩ ይል አባሎቻችን ፍላጎቱ ካላቸው በክልላችን የጸጥታ መዋቅር ውስጥ ገብተው እኮ እንዲሰሩ የተመቻቸ ነው አንድም ሀይል በአክኖ እንዲቀር በክልሉ መንግስት በኩል ፍላጎት የለም ይህን የጸጥታ ኃይል አሁንም እንጠቀምበታለን አደረጃጀት ለውጥ ብቻ ነው የተደረገው የመከላከያ ሰራዊት እኮ ከአማራ ህዝብ መካከል ልጆቹን ለመከላከያ ስጥ ብለን እንዲመለመል እናደርጋለን መከላከያ ማስታወቂያ በሚያወጣበት ጊዜ እነዚህ ደግሞ የሰለጠኑ ናቸው አቅም ያላቸው ናቸው ያንን ተቋም ቢያጠናክሩት በሀገር አቀፍ ደረጃ የሚኖረውን የጸጥታ ስጋትም ሆነ በክልላችን ውስጥ የምናነሳውን የጸጥታ ስጋት በማስወገድ ትልቅ ድርሻና አቅም ሆነው ስለሚያገለግሉ ጉዳዩን በሌላ መንገድ ሳይመለከቱ ወደ እነዚህ የጸጥታ ተቋማት ገብተው አገልግሎት እንዲሰጡ ወላጆችም ማህበረሰቡን በአጠቃላይ መምከር ይኖርበታል እውነታውን በግልጽ ሳይረዱ ከካምፕ ወጥተው ወደ ቤተሰቦቻቸው የተቀላቀሉ የልዩ ኃይል አባላትም ተመልሰው በቀረቡላቸው አማራጮች በመደራጀት ለወገናቸው እና ደህንነት እንዲሰሩ ምክትል ርዕሰ መስተዳድሩ አሳስበዋል